ህይወት ይከፈታል። ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መድፎች ሚዲየም ሬንጅ ያላቸው ዛሬ እነ ኢራክ የሚመጻደቁባቸው አይነት ሮኬቶች፣ የአይሮፕላን ቦምቦች መስራት ተዘጋጅተናል። የለመንን ገንዘብም ቴክኖሎጂም ሰው እዚያ አድርሰን አሁን ቴክኖሎጂ ከተዘረጋ ነገሩ ከተወጠነ በኋላ በገንዘብ ጦት መቀጠል ተሳነን። እያንዳንዱ መድፍ እንዲህ በቀላሉ የሚታዘዝና ምን ተክሶስናል ሆነ ለመተኮስ የሚወሰነው ከአብዮታዊ ጠቅላይ መምሪያ ከኔ ነው በቁሳቁስ እንትን እጥረት እና ይሄ ወደ ለየለት ሽንፈት እንዳያመራ ባስቸኳይ ይሄንን ነገር መወጣት አለብን። ይቻላል። ብዙ ሰው ይሄንን ቦታ ይመኛል። ሚሊዮን ይመኛው ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን ማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም ዲዮዳ ይሄንን ህዝብ በየጊዜው ና እንደዚህ ሆኖልሃል ና እንደዚህ ሆኖል ይላል። መርዶ አርጂ መሆን አንችልም። ጓዶች ሰውም ሊሚት አለው። ስለዚህ ቀላል ነገር አይደለም እናወራው። በቃል እንደሚደረገው በተግባር ነገር ግን ቀላል ነው። ህዝቡ ከተሰል እንደውነት የሆነን ዋግ ብቻ ይበቃው ነበር ወይም ወሎ ብቻ ምንድነው ወሎ ውስጥ ምናየው? ተናገሩ ከወሎ የመጣችሁ ጓዶች። እኛ ምን ፈልገው ይሳፓን ነው እኛ ምን ፈልገው ይደርግ ነው ታደር ነው እየተባለ አይደለም እንዴ? በከበሮም የመጣውን ወያኔ የሚያሳልፉት ይሄን ያደረጀ ነው ህዝብ ነው ያነቃ ነው ህዝብ። ይሄንን ገበና መሸፈን የለብንም። ይሳፓ ከየት የመጣ ነው? በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ? ከፍተኛ አርሚ ነው በአፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ አርሚ ስንት ሺ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ ተሸነፉና ሚስቶ ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ ይሄ ነው የሆነው አይደለም። ሁላችን ተስማምተን ስናበቃ ይሄ ነው የሶሻሊዝም ግቡ። በገጠር ይሄ ፋይዳ አለው። ይሄ ህብረተሰብ ዛሬ ላይ ገነዘብ ይችላል። ግን ማስገንዘብ የኛ ድርሻ ነው። በደረቅ ቃላት ሳይሆን ከተግባርም ከጥቅሙም ነው በሚል አይነት መንገድ የፓርቲ ፕሮግራማችንና ያንዳንዳችን ህይወት ለዚህ ቆማል ብለን የተገዘትን ሰዎች ነን። እዚህ አንድ እንትን ያደረጁን ከዚህ መለሰ ሰው የለም አይደለም ወይ? እዚህ እኛ ነን የሚወስን ነው የተወሰነ ሰው የወሰነው አይደለም። የመንደርን ምስረታን ፋይዳ ምንድን ነው? በመሰረቱ ህዝብ ተሰባስቦ ነው የሚኖረው በሰለጠነው ዓለም ውስጥ በገጠርም ሆነ በከተማ። እኛ እንደ አውሬ የትም ተበታትነ መኖራችን የእኛን ኋላቀርነትና ህይወታችንን ደካማነት የሚገልጥ ነገር ስለሆነ ይህን ገበሬ በአግባቡ ቀርብን አስርተን ስናበቃ ለዚህ ዓላማ ለራስህ ህይወት መለወጥ ይበጃል ብናስረዳው ትክክል ነን ወይ? አዎ ተብሎ ነው የተሰማራ ነው። ሌሎችም እንደዚሁ ሁሉ። ስለዚህ አንዱም ይሄ ነው። እኛ በተለያዩ ምክንያቶች ጥላቶቻችን በነገሩን ጊዜ ነው ሰሳታችን የሚገባን ወይስ ደግሞ በመሰረቱ መስራት ትክክልን ትክክል ያልሆነውን ነገር በተግባር አይተንና ራሱን ጠይቀና ተረድተን ነው ወይ? ስለመንደርም በኢትዮጵያ ውስጥ ያለው አስተሳሰብ የተለያየ ነው። በተለያየ ይሄው ገበሬዎች እዚህ አሉ መሐከላችን
ምንድን ነው አሁን አሁን ተሰማ ያለው ነገርና ሌላው ገበሬ ሊነጻጸር ይችላል ነው ወይ ይሄን ልተው ግድ የለም ይሄ እንደሱ እንደ ህብረተሰቡ እንደ አካባቢ ሁኔታ እንደ ለምነቱ እንደ ግንዛቤው እንደ አመራሩ የተለያየ ችግርና ቀራኒዎች እንዳለን ግልጽ ነው ግን ወያኔዎችን ያስነሳቸው የእንትን ነው ወይ ያምራጆች ህብረተሰብ ማህበር በማቋቋማችን ነው ወይ አንድ ሲንግል አምራቾች ህብረተሰብ ማህበር አለ ወይ ትግሬ ውስጥ ሙሉጌታ ንገረ አንድ መንደር በህብረተሰብ ማማን ነው በመንደር ተሰባሰቡ ብለናል ወይ ለ15 አመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ ወይም ደግሞ አንድ ሲንግል የአገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና ህል ከትግራይ ሸምቷል ወይ ይሄ ነው ወይ አሁን ቅራይ ቅራኔ ምክንያት ሆኖ ሲያበቃ ይወረሩን ስለዚህ እንመረጃችንም ግንዛቤያችንም መንሲው ምናምኑን በሚገባ ማጤን አለብን እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ ነው ሙሉጌታ ጓዳና ጻፊ እኔ ማቀው ያምራቾች ህብረት ስራ ማህበር በትግራይ ውስጥ ተቋቋመ ይለም በተወሰነ ደረጃ ጥንስ ሳምራቾች የምንለው ወደ ራያ ዘዋ አካባቢ የተቋቋመ ነበር ያም ሆኖ እድገት ደረጃ ላይ ደርሶ ይሄንን ጭቅጭቅና የዚህን ያሁኑን መንስኤ ያመጣ ይመስለኝ በሌላ መልኩ እኛ ሄደን ስናበቃ ትክክለኛውን ስራ እመሃሉ ተገኝተን ማስረዳት ስለማንችል ስለማንፈልግ ወይም ደግሞ ስላልደረስን በጎ ተግባራችንንና የኢትዮጵያን እድገትና የልምላሜ አቅጣጫ በአፍራሽ መልኩ ሲነገረው ገበሬው ባንዱ ወይም በሌላ ቦታ ተቀብሎ ሲያበቃ ለነሱ መሳሪያ ሊሆን ይችላል ወይም ደግሞ በዚህ ምክንያት ቀረጽን ጋር እንችላለን በዚህ ነው ጋይድድ ነው የምንችለው እነሱ በፈለግ በከፈቱልን ፈር እነሱ በሚያቀርቡልን ሂስ ነው ይሄ አብዮትና የዚህ ቻገር ህልውና የሚመራው እንደዚህ እኮ ነው እኮ ነገሩ እኮ እና ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል አልተነገረም ስለዚህ የኢትዮጵያ ሚዲያ ውሸታም ነው እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ ይያለ ሲያበቃ ቀደም እንደተናገረ ይቅርታ ይደረግልኝ አዲስ የኢትዮጵያ ባህል ነው በፍጹም ይሆናል ብለን ማንገምተው ነገር ነው ሱሪውን ያወለቃል ደሞ የታዘለ ቡታንታው ማውለቁ ነው እነተን ነው ማለት ነው ቅዱስም ራሱ ሊሉቹም እዚህ የተናገሩ ሰዎች ነገሩን ምናልባት በሚገባ ተረድተዋል ወይ ሁላችን ተገንዝበናል ወይ የሚል ስጋት አለብኝ አንዳንድ ጊዜ ይሄ አይደለም ይሉ ከመድረኩ የሚታየው አንድ ችግር አለበት ፕሬዝዳንት ተርሶ ይሄ መድረክ ነፃ መድረክ ነው ይሄ ሸንጎ ከፍተኛ የስልጣን አካል ነው ከበላዩ የወከለው ህዝብ ካልሆነ በስተቀር የለውም የበላይ ባለሙሉ ስልጣን ነው በፈለገው ጉዳይ አንስቶ ሊወያይና ሊወስን ይችላል ከሚለው ነገር እየተነሳ ይሄ መድረክ ነፃ ነው ይላል ጥሩ በአንድ በኩል ደግሞ የሀገራችን መፍትሄ የገጠመን ችግር መፍትሄን ፈልግ በነፃ መድረክ በነፃ ውይይት በሚባልበት ጊዜ ደግሞ አንዳንድ ሀሳቦች ሲቀርቡ ደግሞ እስቲ ይሄ መሬቱ ምንድን ነው ጉድለት ካለው ከሆነ ጉድለቱ ታይቶ ውድቅ የሚሆን ከሆነ ውድቅ ይሆናል ከመድረኩ ግን ሊኮነን አይገባም በቀድሚያ ይሄማ ነፃ መድረክ አይደለም እውነትም ነፃ አይደለም ማለት ነው እኔ ቅድም ጓድ የኋላሸት ያለውን ነው የምደግፈው ለምሳሌ የፕሮፌሰር መስፍንን ሀሳብ እንውሰድ በኢትዮጵያዊነቱ ሐሳብ ሰንዝሯል የተሳሳተ ሊሆን ይችላል እክሽና ሀገር አድጋ ላይ ሊጥላት ይችላል ይሄን የሚጥላት ነው ብሉ ሰው ሊያስብ ይችላል ጥሩ ዴሞክራሲያዊ መድረክ ከሆነ ቀደም እንደተባለው ይሄን ነገር ሲብትንትኑ እናውጣውና ደካማነቱን እናንየው የሚል አቲቲዩድ አዝማሚያ ነው እንጂ መውሰድ ያለብን ጓድ ፕሬዝደንት ለሶዛ ተቀምጠው የዚህን ውይይት ነው አጣጫውን በዚህ ነው መሄድ ያለበት የሚለውን ከመሩማ ነፃ መሆኑ ይቀራል ማለት ነው ነፃ መድረክ አለበትና ይሄ መስተካከል ያለበት ይመስለኛል
የጣሉ የሚፈረጡትን ሰዎች ነው ጀነራሎች ማረጋቸውን በመቀስ የቆረጥናቸዋል ቂጣቸውን በሳንጃ ወገናቸዋል በወታደር ፊት እሺ እዚህ አባቴ ምናልባት በእርሶ አስተዳደር ምናልባት በእኛ አስተዳደር የኢትዮጵያ ህዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተዋይተን እርሶም እንደ አንድ ኢትዮጵያዊ በወታደርነት ደረጃው ያድራሉ ወይም ደግሞ የአገልግሎት ዘመነው ተቆጥሮ ጡረታን እንወጣለን ምንድነው የምንፈራው ከሀገር አንድነት አይበልጥም እርሶ ነገር ግን አሁን አሳሃት ላይ የኢትዮጵያን ህዝብ 50 ሚሊዮን ህዝብ በደም ባህር ማግደው ቆስቆሰው በርሰው ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ህዝብ ለሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለውም ይሄንንም እንደማያበላሹ አምናለሁ እዚቹ እንደሚሞቱ እንጂ እንደሌሎች መሪዎች በኢሮፕ ውስጥ ላይ ይፈረጣሉ ብዬ ምነት የለኝም እግዚአብሔር ምስክሬ ይሁን ይሄንን ህዝብ አጋርጠ ይወታሉ አለልም መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበውታል ይሄንን ባያደርጉ ግን ታሪክ ይፋረደውታል ያለውት ድል ይሄ ብቻ ነው አሁን እኛ አድራችንን ሶስት ቀን ነው ይሄን ታሪካዊ መስገደም ሁለተኛ ምን እንገናኝበት አይመስለኝ እኔ እየጠበበ ይመጣል እየጨነቀ ይመጣል እናንተ አይገባችሁም ለሞት የተዳረገ ህዝብ ዳምኗል ሞት ያደነዘዘው በልጅ ልጅ ስራ ነው እኔ አሁንም ለሸንጎ በከፍተኛ ጥብቅ አደራ ማሳስበው ይሄ አንድ አይነት የፖለቲካ ጥይት እንጂ አያግራችን አንድነት እና አሁን ያለውን የትጥቅ ግፊትና አመጽ ይመልሳል ተብሎ ባይታም እና በዚህ መልኩ ከኛ ከራሳችን ጀምሮ ህብረተሰቡም ተዘናግቶ አዲስ አበባ በጅንጀሮ እንዳይወራ ተነገ ጀምሮ ለትጥቅ ትግሉ መታገል የጦር ሜዳ ሁኔታና ሚሊተሪ ሲቹዌሽኑ እና ዛሬ እናንተን እዚህ ቁጭ አደረግንበት ምክንያት ነገ የሚጠብቀን ስራ ስላለ እና የነገው ቀን ምን እንደሆነ ሊሆን እንደሚችል ፕሬዲክት ማድረግ ስላልቻል መሆኑን ላስገነዝባችሁ እወዳለሁ ምናልባት በዚህ አካባቢ ውጊያ ይጀምራል እና እያንዳንዳችሁ እንግዲህ እዚህ ላይ ነው ያ ኢትዮጵያዊነታችን ምን ይመዘንበት እና የተናገርነውን ሆነን የምንገኝበት ቋሚም የሚያልፍም የሚታዘብበት ሁኔታ የሚታይበት ይሄ ነው እነሱም በእውነት ለዴሞክራሲና ለሰላምና ለእኩልነት እንደሆነ ቆሙት ይሄንን ስንል መቆም አለባቸው ኢትዮጵያን ለመበተን እንደሆነ ይከተላሉ ኢትዮጵያን ደግሞ ለመተን እስከተቀጠለ ድረስ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ እንደታይሉት ጋር ትግሌን እቀጥላለሁ